ሰላም ለእናንተ ይሁን ቅዱሳን ወንድሞቼና እህቶቼ በዓለም ዙሪያ ያላችሁ ሃሌሉያ ዛሬ ደግሞ የእግዚአብሔርን ቃል አብረን እንካፈላለን ይሄ ሳምንታዊ ማለት ደግሞ የእግዚአብሔርን ቃል ምን እንካፈልበት መጽሐፍ ቅዱስ የምናጠናበት ሳምንታዊ ፕሮግራማችን የቅዳሜ ፕሮግራማችን ነው ደስ ብሎናል እና በየለቱ በየሳምንቱ መጽሐፍ ቅዱስ ትምታለን ጌታን ደግሞ እናከብራለን ምክንያቱም መጽሐፍ ቅዱስ ሲናገር ልጆችሽ ከሰራዊት ጌታ ከእግዚአብሔር የተማሩ ይሆናሉ የልጆችሽ ሰላም ደግሞ ብዙ ይሆናል ይላል መጽሐፍ ቅዱሳችን ሲናገርና ሁልጊዜ ሰላማችን የሚበዛው ጽድቅን ደስታን የሚበዛው ጽድቅ ፍሬ የሚበዛው ወገኖቼ ሆይ እግዚአብሔርን ስንሰማው ከእግዚአብሔር ዘንድ ስንማር እግዚአብሔር ደግሞ ራሱ አስተማሪያችን ሲሆን መንፈስ ቅዱስ እሱ ራሱ አስተማሪ ይሆናል እሱ ያስተማረው ሁሉ ደግሞ የሰላም ሰው የጽድቅ ሰው ይሆናል የጌታ ስም የተባረከ ይሁን ሃሌሉያ እስቲ መጽሐፍ ቅዱሳችን ወንጌል ካለን በተለይ ዮሐንስ ወንጌል ምዕራፍ 10 ላይ ሁላችን መጽሐፍ ቅዱስ ካለን ይሄን ገልጠን እናነባለን እንከታተላለን የእግዚአብሔር ቃል እንሰማለን በመስማታችን እንኳን የእግዚአብሔር መንፈስ ወገኖቼ ሆይ መንፈስ ነፍስጋችን አይምሯችን ሁሉ ልቦናችን ሁሉ ያጠባዋል በሱ ደም ያጠባዋል በክርስቶስ ኢየሱስ ስም ሃሌሉያ ዛሬ መታጠብ ይሆንልናል ዛሬ መቀደስ ይሆንልናል ዛሬ መለየት ይሆንልናል ዛሬ ለእግዚአብሔር ሐሳብ መውጣት ይሆንልናል የጌታ ስም የተባረከ ይሁን ይሄን ዳንሰማ የሚከለክለን ደግሞ ከዚህ ዓለም የጨለማ ገዢ ክፉን ሁሉ እናባራለን እንጸልያለን ጌታ ደግሞ እንዲያስተምረን አባትና አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬም ደግሞ ድል ስለሰጠን ተመስገን ቃልን ልንሰማ ፍትህ አለን እንደ ማርያም ጌታ የመልካም ድል መርጠናልና እግዚአብሔር ሆይ እድል ስለሰጠህና ከብርሃለን ይህ ካንተ ሆኖልናል መንፈስ ቅዱስ እንድታስተምረን ቃልን ደግሞ በተአምራት እንድታጸናው የሰማነው ቃል በእምነት እንዲዋሃድልን ለህይወት እንዲሆንልን እንዲበዛልን አባት ጸልይ ስለሰማን ተባረክ ይሄን ዳንሰማ የሚከለክል ማንኛውም የጨለማው ኃይልና ጉልበት በኢየሱስ ክርስቶስ ስም ስልጣን እናስራለን ሰማይ ከፈት በኢየሱስ ክርስቶስ ስም አሜን ኢየሱስ ክርስቶስ ያድናል ሃሌሉያ ዛሬ ነባባችን የምንጀምረው ምዕራፍ 10 ከቁጥር 1 ጀምሮ እስከ 42 ይሆናል ይሄ ደግሞ እግዚአብሔር በዚህ ውስጥ ደግሞ የሚያስተምረን ብዙ መልእክቶችና ብዙ ርዕሶች ይኖራሉ ግን አንድ ሐሳብ ይዘን ከወጣን በዛም ደግሞ እያንዳንዳችሁ በቤታችሁ ማጥናት ትችላላችሁ የእግዚአብሔር ቃል እንደዚህ ይላል በጌታ በኢየሱስ ስም አነባዋለሁ እውነት ላችኋለሁ ወደ በጎች በርት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው በበሩ የሚገባ ግን የበጎች እረኛ ነው ለርሱም በረኛው ይከፍትለታል በጎቹም ድምጹን ይሰሙታል የራሱም በጎች በየስማቸው ጠርቶ ይወስዳቸዋል የራሱም ሁሉ ካወጣቸው በኋላ በፊታቸው ይሄዳል በጎቹም ድምጹን ያውቃሉና ይከተሉታል ከሌላው ግን ይሸሻሉ እንጂ አይከተሉትም የሌሎችን ድምጽ አያውቁምና ኢየሱስ ይህን ምሳሌ ነገራቸው እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ኢየሱስ ደግሞ አላቸው እውነት ላችኋለሁ እኔ የበጎች በር ነኝ ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ዳሩ ግን በጎቹ አልሰሟቸው በሩ እኔ ነኝ በኔ የሚገባ ምን ያደርጋል በኔ የሚገባ ሃሌሉያ በኔ የሚገባ ኢየሱስ ክርስቶስ እንዳለው በኔ የሚገባ መሰማሪያ ያገኛል ዳሩ ግን በጎቹ አልሰሟቸው በኔ የሚገባ ቢኖር ይድናል ይገባል ይወጣል መሰማሪያም ያገኛል ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አልመጣም እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁኝ ብሎ ጌታ ኢየሱስ ይናገራል እኔ ህይወት እንዲበዛላችሁና ህይወት እንድሰጣችሁና እንዲበዛላችሁ መጣሁኝ መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ለበጎቹ ያኖራል እረኛ ያልሆነው በጎቹ የርሱ ያልሆኑ ሞያተኛ ግን ተኩላ ሲመጣ ባየጊዜ በጎቹን ትቶ ይሸሻል ተኩላ ይነጥቃቸዋል በጎቹም ይበተናቸዋል ሞያተኛ ስለሆነ ለበጎቹ ስለማይገደው ሞያተኛ ይሸሻል መልካም እረኛ እኔ ነኝ አብ እንደሚያውቀኝ እኔም አብ እንደማውቀው የራሴ በጎችን አውቃለሁ የራሴ በጎችም ደግሞ ያውቁኛል ብሎ ይናገራል ጌታ ኢየሱስ እና የራሴን በጎች ደግሞ ያውቁኛል ነፍሴን ስለበጎቹ አኖራለሁ ከዚህም በረት ያልሆኑ ሌሎች በጎች አሉ እነርሱም ደግሞ ላመጣ ይገባኛል ድምጼን ይሰማሉ አንድ መንጋ ይሆናሉ እረኛው አንድ ነፍሴን ደግሞ አነሳዘን አኖራታለሁና ስለዚህ አብ ይወደኛል እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም ላኖራት ስልጣን አለኝ ደግሞ ላነሳት ስልጣን አለኝ ይህችን ትእዛዝ ከአባቴ ተቀበልኩኝ እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ ከእነርሱ ብዙዎች ጋኔን አለበት አብዷል ስለምን ትሰሙታላችሁ አሉ ሌሎች ግን ይህ ጋኔን ያለበት ሰው ቃል አይደለም ጋኔኖች የውሮችን አይን ሊከፍት እንዴት ይችላል አሉ በኢየሩሳሌም የመቅደስ መታደስ በዓል ሆነ ክረምትም ነበረ ኢየሱስ በመቅደስ ሰለሞን ደጅ መመላለሻ ይመላለስ ነበር አይሁድ እርሱም ከበው እስከ መቼ ድረስ በጥርጣሬ ታቆየናል አንተ ክርስቶስ እንደሆንክ ወይ መሲሁ እንደሆንክ ገልጠ ንገረን አሉት ኢየሱስም መለሰላቸው እንዲህም አለ ነገርኳችሁ አታምኑም
እኔ በአባቴ ስም የማደርገው ሥራ ይህ ስለኔ ይመስከራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ። በጎቼ ድምፄን ይሰማሉ። እኔ ማውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት ይሰጣቸዋለሁ፣ ለዘላለም አይጠፉም፣ ከጀማንም አይነጥቃቸው። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነንና። አይሁድም ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ ሳይዋቸው ከርሱ ስለማናቸው ስለ ስራ ተወግሩኛላችሁን ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብህ አንተ ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና እነዚያ የእግዚአብሔር ቃል ይመጣላቸው አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩኝ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ። ባደርገው ግን እኔንስ እንኳ ባታምኑ አብ በእኔ እንዳለ እመኑ። አብ በእኔ እንዳለ እንደሆነስ ታውቁስ ታስተውሉ ዘንድ ሥራውን እመኑ። እንግዲህ ደግሞ ሊይዙት ፈለጉ፣ ከእጃቸው ወጣ። ዮሐንስ በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ብዙ ሰዎች ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም። ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እነሆ ምን ነበረ? እውነት ነበረ። በዚያም ብዙዎች በርሱ አመኑ። ሃሌሉያ። በጎቼ ድምፄን ይሰማሉ፣ ይከተሉኝማል። እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም። በግ ስለሆኑ አይጠፉም፣ የእኔ ስለሆኑ አይጠፉም ብሎ ጌታ ኢየሱስ በዚህ መጽሐፍ ላይ ይናገራል። በተለይ ከቁጥር አንድ ጀምሮ የሚናገረው ኢየሱስ አበክሮ የሚናገረው ስለ በጎች በር ነው። በሩ ላይ ያለ እውነተኛ በር ወይም ደግሞ እውነተኛ እረኛ በበጎቹ ይገባል አለ። አመፀኛ ወይም ወንበዴ የሆነው ሌባው ግን በዛ በእውነተኛው በር አይገባም ነው የሚለው። ሌባው ወንበዴው ግን በበሩ የሚገባ የበጎች እረኛ ነው እውነተኛው። ለእርሱ እረኛው ይከፍትለታል ካለ በኋላ በጎቹ ድምፄን ሰሙታል ይላል። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የራሱን በጎች ደግሞ ካወጣቸው በኋላ በፊታቸው ይሄዳል። በጎቹ ድምፄን ያውቃሉ ይከተሉትማል ይላል። በሀገራችን ላይ በጎች ከኋላ ነው እረኛቸው የነዳ የሚወስዳቸው የሚያውላቸው። በእስራኤል ምድር ደግሞ ስትመለከቱ ወይም ደግሞ ሂጄ እንዳየሁት እረኛው ከፊት ሆኖ በጩኸት ነው በድምፁ እየተከተሉት ነበር የሚሄዱት። እና ትዝ ይለኛል መንገድ አክሮስ ስናደርግ ወደ ገሊላ ከገሊላ አልፈን ወደ መጌዶን እየሄድን ያለን መንገድ ላይ በቃ አየናቸው እና በጎችን ሲያሰማራ እረኛው እና በጎቹ መጀመሪያ ሲመራቸው ነበር። ከዛ በኋላ ድምፅ ሰጣቸው፣ ሁሉም ቆሙ። ከዛ በኋላ ተከተሉኝ አላቸው። ከዛ በኋላ ሁሉም መንገዱን ክሮስ አድርገው ሲሻገሩ፣ ከዛ በኋላ እሱ እየመራ ሲመራቸውን በድምፁ ሲከተሉት እናያለን። እና በመካከለኛው ምስራቅ የነበረ ታሪክ ነው። ኢየሱስ ክርስቶስ ደግሞ እውነተኛ እረኛ እኔ ነኝ አለ። ስለዚህ እኔን ደግሞ ያውቁኛል፣ በጎቼ እኔን ያውቁኛል። እኔ ደግሞ በስማቸው እያንዳንዳቸውን አውቃቸዋለሁ፣ ደግሞ ድምፄን ይሰማሉ አለ። ድምፄን ሰምተው ይከተልኛል። ከሌላው እረኛ ከሚመስል ግን ተንኮለኛ ወይም ተኩላ ከሆነ ግን ይሸሻሉ። ለምን? በጎች እውነተኛ እረኛ አይደለም አለ። በጎች እነሱ በጎችን የሚያጠፉ ወንበዴዎች ናቸው፣ ነብሰ ገዳዮች ናቸው። ለዛ ነው ጌታ ኢየሱስ ክርስቶስ ስለ ወንበዴ ደጋግሞ የሚናገረው። ሌባ ይለዋል፣ ወንበዴ ይለዋል። ይሄ ማን ነው? ዲያብሎስ ነው። በሱ ስም የሚመጡ አጋንንት የሞላባቸው የዲያብሎስ ልጆች የሆኑ በግን የሚወስዱ በግን የሚያርዱ በርግን የሚሰርቁና የሚያርዱ ስለነበሩ ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔ የበጎች በር ነኝ ይላል። እኔ የበጎች እረኛ ነኝ ይላል። በጎች እረኛ ደግሞ ነፍሱን ለበጎቹ ይሰጣል፣ ህይወቱን ነፍሱን ለበጎቹ ይሰጣል። ምክንያቱም ሌሎች ግን ከእኔ በፊት የነበሩ ሐሰተኞች መሪዎች፣ ሐሰተኞች ወይም መሲዎች፣ እንደገና ደግሞ ከኔ በኋላ የሚመጡ ደግሞ ሐሰተኛ መሲዎች፣ እነዚህ ሁሉ በጎቼ አያውቋቸው፣ ድምፃቸውን ሰምተው ከነሱ ይሸሻሉ አለ። ለምን? ህይወት አይሰጡ። እኔ ግን ህይወት ልሰጥ መጣሁ። ለማን? ለበጎቼ። ለበጎቼ ህይወት ብቻ አይደለም፣ ነፍሴን እሰጣለሁ እስከ ሞት ድረስ። በጎቹ ለበጎቹ የሚኖር ለበጎቹ የራራ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው ለበጎቹ የሞተ። ለእኔና ለእናንተ የሞተው ማንም አይደለም፣ ኢየሱስ ክርስቶስ ነው። እሱን በማመን የዘላለም ህይወት እናገኛለን። ለዛ ነው ጌታ ኢየሱስ እኔ የመጣሁት ህይወት ልሰጣችሁና እንዲበዛላችሁ እንጂ ለሌላ አይደለም። ሌባው ግን የመጣው ሊያርድ ሊያጠፋ እንጂ ስለሌላ አልመጣም። ሌላ ፐርፐዝ የለውም። እሱ የሚልካቸው አጋንንት
የሞላባቸው ሰዎች ሰዎችን ከእግዚአብሔር ቤት ካወጡ በኋላ ዓለማዊ ያደርጓቸዋል። በርኩሰት በክፋት መጨረሻ ይገላል። ነፍሰ ገዳይ አይራ ምህረት የለም ከሱ ዘንድ። ከዲያብሎሱ ቤት፣ ከዲያብሎሱ ሰፈር፣ ከዲያብሎሱ ቅጥር ከዛው ውስጥ ያሉ ሰዎች በሙሉ ምህረት የላቸው። በበሽታ በብዙ መከራ ውስጥ በጭንቀት በሁከት መጨረሻ ሞት፣ ከዛም በኋላ ወደ ሲኦል ይወረወራሉ። ለምን? ይሄን እነተኛ አረኛ ስላላገኙት። ኢየሱስ ያላቸው ግን ወደ እነት ይመራቸዋል። ጌታ ኢየሱስ ክርስቶስ ነፍሴን ስለበጎች አነራለሁ ይላል። እና ጌታ ኢየሱስ ክርስቶስ በተለይም ደግሞ አይሁዳውያን ይጠራጠሩት ነበር። ምራፉ 22 ላይ ስንመለከት በመቅደስ ላይ በሚታደስበት በክረምት ላይ ጌታ ኢየሱስ ይመላለስ ነበር። ለምን? አዳማጭ አጡ ነበሩ። ሐሰተኞች መሪዎች፣ ሐሰተኞች ወይም መሲዎች፣ እንደገና ደግሞ ከኔ በኋላ የሚመጡ ደግሞ ሐሰተኛ መሲዎች፣ እነዚህ ሁሉ በጎቼ አያውቋቸው፣ ድምጻቸውን ሰምተው ከነሱ ይሸሻሉ አለ። ለምን? ህይወት አይሰጡ። እኔ ግን ህይወት ልሰጥ መጣሁ። ለማን? ለበጎቼ። ለበጎቼ ህይወት ብቻ አይደለም ነፍሴን እሰጣለሁ እስከ ሞት ድረስ። በጎቹ ለበጎቹ የሚኖር ለበጎቹ የራራ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው ለበጎቹ የሞተ። ለኔና ለእናንተ የሞተው ማንም አይደለም፣ ኢየሱስ ክርስቶስ ነው። እሱን በማመን የዘላለም ህይወት እናገኛለን። ለዛ ነው ጌታ ኢየሱስ እኔ መጣሁት ህይወት ልሰጣችሁና እንዲበዛላችሁ እንጂ ለሌላ አይደለም። ሌባው ግን የመጣው ሊያርድ ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አልመጣም። ሌላ ፐርፐዝ የለውም። እሱ የሚልካቸው አጋንንት የሞላባቸው ሰዎች ሰዎችን ከእግዚአብሔር ቤት ካወጡ በኋላ ዓለማዊ ያደርጓቸዋል። በርኩሰት በክፋት መጨረሻ ይገላል። ነፍሰ ገዳይ አይራ ምህረት የለም ከሱ ዘንድ። ከዲያብሎሱ ቤት፣ ከዲያብሎሱ ሰፈር፣ ከዲያብሎሱ ቅጥር ከዛ ውስጥ ያሉ ሰዎች በሙሉ ምህረት የላቸው። በበሽታ በብዙ መከራ ውስጥ በጭንቀት በሁከት መጨረሻ ሞት፣ ከዛም በኋላ ወደ ሲኦል ይወረወራሉ። ለምን? ይሄን እነተኛ አረኛ ስላላገኙት። ኢየሱስ ያላቸው ግን ወደ እነት ይመራቸዋል። ጌታ ኢየሱስ ክርስቶስ ነፍሴን ስለበጎች አነራለሁ ይላል። እና ጌታ ኢየሱስ ክርስቶስ በተለይም ደግሞ አይሁዳውያን ይጠራጠሩት ነበር። ምራፉ 22 ላይ ስንመለከት በመቅደስ ላይ በሚታደስበት በክረምት ላይ ጌታ ኢየሱስ ይመላለስ ነበር። ለምን? አዳማጭ አጡ። ለምን የሚቀበለው አጥቶ አይሁዳውያን እስከ መቼ ድረስ በጥርጣሬ ታኖርናለ? አንተ መሲህ ከሆን ንገር። ከዚህ የበለጠ እንዴት አድርጎ ይንገራቸው? ታምራት ያደርጋል፣ በእጆቹ መልካም ነገር ይናገራል፣ የህይወትን ቃል ይናገራል። ሰው እንዴት ሰው አይሰማ? እና ሰይጣን ጆሮአቸውን ደፍኖ ነበረ። ከዚህ የተነሳ ወገኖቼ ሆይ ጌታ ኢየሱስ እንደዚህ አላቸው፣ እናንተ ከበጎች አይደላችሁ። በጎቼ ብትሆኑ ድምጼን ሰሙ ነበረ። ስለዚህ ከበጎች አይደላችሁ፣ እናንተ የዲያብሎስ ልጆች ናችሁ። ካሁን በፊትም ተናግረዋል፣ እናንተ የዲያብሎስ ልጆች ናችሁ ነው። ልትገሉኝ እንኳን ታስባላችሁ አላችሁ። ምክንያቱም ነፍሰ ገዳይ ሁል ጊዜ አባቱ ዲያብሎስ ነው። ስለዚህ ነፍስ የሚገል መጀመሪያ ዝም ብሎ አይገልም ሰው። መጀመሪያ መራራነት፣ ከዛ ጥላቻ፣ ከዛ በኋላ ከነገሰበት በኋላ ኮንትሮል ካደረገ በኋላ እንዲገድል ያደርገዋል። ለዛ ነው ጌታ ኢየሱስ ከእናንተ መካከል ከ12 መካከል አንዱ ዲያብሎስ ነው አለ። በድፍረት ነው የነገራቸው። ከእኔ ጋር ያለ አብሮ ከወጭት ጋር አብሮ የሚያጠልቅ እሱ እኔን አሳልፎ ይሰጣል፣ ዲያብሎስ ነው አለ። ለምን? አጋንንት ገብቶበታል። እና ወዳጁን እኮ ነው አምላኩን ጌታውን እረኛውን አሳልፎ የሰጠ። ስለዚህ እሱ ዲያብሎስ ነው አለ ጌታ ኢየሱስ። ስለዚህ ጌታ ኢየሱስ ምን አለ? እናንተ በጥርጣሬ ለምን ታቆየናለ ሲሉት ጌታ ኢየሱስ እናንተ ከበጎቼ ስላይደላችሁ አታምኑ። አያችሁ፣ የሚያምን የእግዚአብሔር የሆነ ነው፣ የማያምን ግን ከእግዚአብሔር አይደለም። ብናምን የእግዚአብሔርን ክብር እናያለን፣ ባናምነው ግን ለራሳችን እንጎዳለን። ወገኖቼ ወይ እና ማመን ደግሞ ይገባናል። ለምን? የእግዚአብሔር ቃል ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ማመን ዝም ብሎ አይመጣም። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ሰዎች የምናምን የእግዚአብሔርን ቃል ነው የምናምን፣ እግዚአብሔርን በቃሉ ነው የምናምነው። ስለዚህ የምናምን ስለሆን እንድናል። የሚያምን ይድናል ይላል፣ የማያምን ግን ይፈረድበታል። ስለዚህ እንዳያምኑ አእምሯቸው ልባቸውን የዚህ ዓለም የጨለማ ገዢ ይዟቸው ነበር፣ እንዳያምኑ ይላል መጽሐፍ ቅዱሳችን። እንደዛ በሁለተኛው ቆሮንቶስ ላይ ሐዋርያ ጳውሎስ ሲናገር የዚህ ዓለም ገዢ እንዳያምኑ ልባቸውን ሀሳባቸውን አሳወረ ይላል። እግዚአብሔር ከዚህ እኔና እናንተ ላድኖናል። የእግዚአብሔር ስም የተባረከ ነው። ለዚህ ነው በምዕራፍ 4 ላይ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የእግዚአብሔር ምሳሌ የሆነው ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክምና ስለ ኢየሱስ ራሳችን ለእናንተ ባሪያዎች እናደርጋለን ይላል። ስለዚህ ነው በክርስቶስ ኢየሱስ የእግዚአብሔር የክብሩ እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና፣ ጌታ ስሙ የተባረከ ነው። እኔና እናንተ ወገኖቼ የዳን ጌታ እግዚአብሔር አይኖቻችን ከፍቶ ነው ልቦናችን አይኖች ከፍቶ ከዛ በኋላ እንድናምነው አደረገ። ስለዚህ ነው የሚያምኑ በጎቼ ግን ያምኑኛል አለ፣ ይከተሉኝም አለ። ሃሌሉያ። እኔ ደግሞ ለዘላለም ህይወት ሰጣቸዋለሁ፣ ለዘላለም በፍጹም አይነጥቃቸው፣ ማንም አያጠፋቸው፣ ከእጄ ማንም አይነጥቅም። ለምን? በጎቹን ሁል ጊዜ ኢየሱስ በእጆቹ ነው የሚይዘው፣ በስሙ ይጠራቸዋል።
የሁላችን ስም ጌታ ኢየሱስ ያውቃል። ስለዚህ የሚጠራን በስማችን ያወጣናል፣ ያገባናል። በሱ ዘንድ ደግሞ መሰማሪያ እናገኛለን በመንግስቱ ዙሪያ። ስለዚህ በእግዚአብሔር መንግስት እኔና አንተ ወራሽ እስከሆን ድረስ ርስት ስላለን ሁልጊዜ እግዚአብሔር በዚህ ምድር ላይ ጌታ ኢየሱስ በስማችን ይጠራናል፣ ያድነናል። የእግዚአብሔር ስም የተባረከ ነው። ስለዚህ ነው ከሁሉ በላይ አይሁዶችን ያስቆጣቸው እኔና አብ አንድ ነን ሲል ነው። እና አንተ ሰው ሆነ ሳለ እንዴት ከእግዚአብሔር ጋር ራስን እኩል ታደርጋለህ? ያልገባቸው እሱ ነው። አዎ የወልድ መምጣት አልገባቸው። አብ ወልድን ይወዳል። ዓለም እንዲያድን ወልድን ላከው። ስጋ ለብሶ መጣ እንጂ እሱ ራሱ አምላክ ነበረ። የፈጠራቸው ሆኖ ሳለ ግን አልገባቸው። ስለዚህ ጌታ ኢየሱስ ክርስቶስ እኔና አብ አንድ ነናል። በስልጣን ተዋረደ ቢሆን፣ በእኩልነት ቢሆን፣ በስራ ቢሆን፣ በመለኮት ቢሆን፣ በብዙ ክብር ቢሆን እኩል ነን። እኔና አብ አንድ ነን። ይህ ሚስጥር እንኳን እየነገራቸው መሲህ እንደሆነ የእግዚአብሔር ልጅ እንደሆነ እየነገራቸው አልገባቸው። ስለዚህ ድንጋይ ያነሱበት ይላል። ከዛም በኋላ እሱም ከነሱ ሸሸ ይላል በሌላ መጽሐፍ። ስለዚህ ጌታ ኢየሱስ ክርስቶስ ምን አላቸው? እኔ አማልክት ናችሁ ተብሎ በሕጋችሁ አልተጻፈምን? እነሆ መጽሐፍ ሊሻር አይችልም እኮ። እነሆ የእግዚአብሔር ቃል የመጣላቸው አማልክት አላቸው ማለት የእግዚአብሔር ቃል ወደ እናንተ መጥቷል። አምላክ አላችሁ። ስለዚህ እኔ ደግሞ የእግዚአብሔር ልጅ ነኝ ስላልኩ ለምን እናንተ ትሳደባላችሁ ትሉታላችሁ? ለምን አብ ወደዚህ ዓለም ቀድሶ የላከው መሲሁን ነው ለእናንተ ግን አልተቀበላችሁትም ማለት። ጌታ ኢየሱስ ክርስቶስ እኔ እንኳን አብ የሰጠኝን ስራ ባላደርግ አትመኑ፣ ግን አብ በእኔ እንዳለ እንኳን እስቲ እመኑ፣ እግዚአብሔር ከእኔ ጋር እንደሆነ እመኑ አለ። ግን ሊያምኑ አልቻሉ፣ ባለማመናቸው ምክንያት ጠፋ። ዛሬ ወገኖቼ ሆይ የእግዚአብሔርን ቃል የምንሰማው በምዕራፍ 10 ቁጥር 29 ላይ ማለት ቁጥር 27 ላይ የሚናገረው በጎቼ ድምፄን ይሰማሉ። ዛሬ የማን ድምፅ ነው የምንሰማው? ዛሬ በእውነት ጌታን በድምፅ ነው የምንሰማው? የምንለየው ድምፁስ ምንድን ነው? ድምፁ የእግዚአብሔር ቃል ነው ወገኖቼ። ከዚህ ውጭ ሌላ ድምፅ የለውም። የእግዚአብሔር ቃል ከዘፍጥረት እስከ ራእይ ድረስ የተጻፈልን ለትምህርታችን ሆኖናል። መንፈስ ቅዱስ የሚናገር በቃሉ ነው። እግዚአብሔር መንፈስ ቃሉን ያብራራልናል። በሌሊትም በቀንም ጌታ ሊመራን በድምፅ ይናገረናል፣ ይመራናል። ለመምራት ቃል ያመጣል፣ ለመኖር ቃል ያመጣል። ለስራ ለብዙ ነገር ለመውጣት፣ ለመግባት፣ ለማገልገል በየሁኔታው መንፈስ ቅዱስ ከቃሉ እነሆ ድምፁን ያመጣል። ከበጎቹ እነሆ በጎቹ ድምፄን ይሰሙታል ስለሚል ከኢየሱስ ክርስቶስ የሆነውን እሱ ስለኛ ይናገራል፣ ከእኔ የሆነውን ይነግራችኋል አለ ጌታ ኢየሱስ። መንፈስ ቅዱስ ታማኝ ነው። ስለዚህ እሱ ሁል ጊዜ ይመራናል። እረኛ ወገኖቼ ሁል ጊዜ ዝም ብሎ አይደለም የሚጠብቀው፣ ግን ምን ያደርጋል? ሲርባቸው ወደ ምግብ ወደ ሰርዶ ወደ ለመለመው ሰፈር ይወስዳቸዋል በጎችን። ከዛ በኋላ ሲጠሙ ደግሞ ወደ ወንዝ ውሃ ይወስዳቸዋል። ከዛ በኋላ ደግሞ ወደ ማሰማሪያ ወደሚያድሩበት ወደ በረታቸው ይወስዳቸዋል። እንዲሁ ጌታ ኢየሱስ ሁል ጊዜ በዚህ ምድር ላይ እስካለን ድረስ ያወጣናል፣ ያገባናል። እድሜያችን በጨመረ ጊዜ፣ በበዛን ጊዜ፣ እንደገና በምናገለግልበት ዘመን፣ እንደገና በዚህ ብቻ አይደለም በሰማይ ወገኖቼ ወይ እሱ እረኛችን ሆኖ በጉ ከኛ ጋር ሆኖ ይቀጥላል። ጌታ ስሙ የተባረከ። በዮሐንስ ራእይ እንደዛ ብሎ ይናገራል፣ እነሆ በጉ እረኛቸው ነው ይላል። ሃሌሉያ። እሱ ወደ ምን ይወስዳቸዋል? ወደ ህይወት ምንጭ ይወስዳቸዋል የሚል ቃል አለ። የእግዚአብሔር ስም የተባረከ። እሱ በሄደበት ሁሉ አብረን እንሄዳለን። እሱ ህይወት ነዋ። ክርስቶስ ኢየሱስ ያለበት ሁሉ ህይወት ነው። ጌታ ስሙ የተባረከ። ስለዚህ ዛሬ ወገኖቼ ሆይ ኢየሱስን በድምፅ እንለየዋለን፣ ኢየሱስን በድምፅ እንከተለዋለን። ኢየሱስ ክርስቶስ ድምፅ አለው። እነሆ ብዙ አማልክት ድምፅ የላቸው፣ የእኔ ጌታ የእናንተ ጌታ ግን ድምፅ አለው። ክብር ለጌታ ይሁን። ሃሌሉያ። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ዮሐንስ ራእይ ይሄ መጨረሻ ተናገር ይጨርሳለሁ። ምዕራፍ 14 ላይ እንደዚህ ብሎ የሚናገር ነው። አየው እነሆ በጉ በጽዮን ተራራ ቆሞ ነበረ፣ ከእርሱ ጋር ስሙ ነው የአባቱ ስም በግንባራቸው የተጻፈ 144,000 ነበሩ ይላል። ይሄ ስለ 144,000 ነው የሚናገረው። ግን የሚናገረው በዙፋን ፊት በአራቱን ሰዎች በሽማግሌዎች ፊት አዲስ ቅኔ ዘመሩ። ከምድር የተዋጁት ከ144,000 በቀር ያን ቅኔ ሊማር ማንም አልተቻለውም። ከሴቶች ጋር ያረከሱ እነዚህ ናቸው፣ ድንግሎች ናቸው። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔር ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአፋቸው ውሸት አልተገኘም፣ ነውርም የለባቸውም ብሎ ስለ እነዚህ ስለተለዩ የእግዚአብሔር ሰዎች ይናገራል። ግን በጉ ወገኖቼ ወደ ሕይወት ወንዝ ይወስደናል ይላል መጽሐፍ ቅዱስ ሲናገር። በጉ ሁልጊዜ ወገኖቼ በሰማይም እንኳ ሁልጊዜ ወደ ምንጭ ነው የሚወስደን፣ ወደ ሕይወት ወንዝ ይወስደናል። የጌታ ስም የተባረከ። እዛም እርካታ ለዘላለም ደስታ ስለሚጠብቀን ጌታ ይመስገን። በዚህ ምድር ላይ ወገኖቼ ወደሚያረካን፣ ወደሚያጠግበን፣ ወደምናድግበት፣ ወደ ክብር፣ ወደ እግዚአብሔር ቃል ሙላት፣ ወደ ሞገሱ፣ ወደ ክብሩ፣ ወደ ሰላሙ፣ ወደ ሕይወት ወንዝ ይወስደናል። ኢየሱስ እውነተኛ እረኛ ነው። ነፍሱን ለእኛ ሰጥቷል።
የእግዚአብሔር ስም የተባረከ ይሁን። አባት እናመሰግናለን ስለቃለ እነሆ የህይወት ምንጭ አንተ ነህ ጌታ። ካንተ ዘንድ ጌታዬ ቃል አለ፣ ድምጽ አለ ጌታዬ። ዛሬም ደግሞ ድምጽ እኛን ይመራናል። ዛሬም በመንፈስ ትመራናል እና እንባርካለ ጌታ ኢየሱስ አንተረኛችን። ዛሬ እህቶቼና ወንድሞቼ ባለም ዙሪያ ያሉት ሁሉ እነሆ በኢየሱስ በስም የተጠበቁ ይሁኑ። በስምህ እግዚአብሔር ወይ ድምጽ እንዲሰሙ እንዲለዩ እኔ ጸልያለሁ በጌታ በኢየሱስ። ወደ በጎች ወደ እግዚአብሔር ከጠውበት ወርከጡበት እነሆ ከግልገል ወጣው ወደ ሙሉ ጌታ ወደ በግ የሚደርሱበት ወደ ሙሉ ሰው የሚደርሱበት ቃልን ወደ መስማት እግዚአብሔር ወደ ድምጾች እንዲደርሱ እነሆ በኢየሱስም በመንፈስ እንዲመራ ህዝብ ጸልያለሁ። እነሆ የሚሰማይ በርጋታ ይቀመጣል ከመከራ ስጋት ያርፋል ብለሃል። እነሆ አንተን ሰማሃለን ደግሞ እናርፋለን።